Amen. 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 አንቺ እዚህ ቦታ መጣሻል አንቺ ከአዲስ አበባ ተደስተሽ ወደ ቤት ሳትሄጂ በባለቤትሽ ላይ ያለው መንፈስ ያለው መንፈሱ እዛ ያለው መንፈስ ተመትቷል አሜን ቤታችሁ ሙሉ ይሆናል አሜን በድንገት በመጣሹ በዚህ ጉባኤ ላይ አሁን ጌታ እንዲልቻል ልጄ አለምቱ አሜን አለምቱ Awaj benele ay seram. Digam mistin.
አዋጅ በሌላ ያይሰራው ድገም እስቲ አዋጅ በሌላ ያይሰራው እግዚአብሔር ሆይ እኔን አስበኝ ብለሽ ደብዳቤ ጽፈሽ ጥያቄ አስተካክለሽ ያመጣሽው ጉዳይ አምጪ አምጪ ፎቶን አምጪ የታለ ጌታ ደስ ያለው ሰው ሃሌሉያ ወልልታ አውጭት ቶሎ ወርሰ ውጭ እስቲ ሃሌሉያ ከአንድ አባላት ቼክ አድርጊ ደምሽ ንጹህ ሆኗል Yes, look at us. Say, come here, come here. Hallelujah. Jimmala mina Allah. Zane. Jimmala. Uh-huh. Kajimmala mina. You mean to Kajimmala? Look at us. Look at us. Mami, yes, Amuno? Oh, Amuno. In quanta salas? Amen. ማማ ዛሬ መልካም ይሆናል እሰይ እንኳን ደስ አለሽ አሜን እንኳን ደስ አለሽ አሜን ባቋ አሜን ሰላም ይሆናል አሜን ባቋ ያው እሷ እኔ ጋር መጣ ከጅማ መጣ እሷ አላለችም እርሷ አልተናገረም ጌታ ጅማ ወሰደኝ ያለው ጉዳይ አሳየኝ ዛሬ ቋጥሮ ሁሉ ይፈታል አሜን ዛሬ ጤኖት ይመለሳል አሜን ባቋ ከየትኛው በሽታ ነፃ ይወጣለሁ አሜን ايه منش نو وندمي يتنا الله ايتاوكم لامطا افلغيو لامطا يس يتشلا هللويا امين ايو كسبع سوتش غار اون بزي سات مسا يبلع ايالو تمسكن ما نو سموت تمسكن هي كبر لك هتا دس يسعد وبركتا Yale pederse merkhoe basu tamalase ntamulla le pederseta lezamr tamanyi no geta ese yale pederse merkhoe basu tamalase ntamulla le pederseta lezamr tamanyi no geta hallelujah amen kuchu bulu siande amen እዚ ላይ ተመስገን አይለ የለ ባዶ ፎቶ ነው yes እሷን ከማት በለ አይቻለሁ አሜን ጅማም ያሳየኝ ጌታ ነው እየበላ ያሳየኝ ጌታ ነው አሜን ተመስገን ያሳየኝ ጌታ ነው አሜን አሁን እንደና መጥተነ ቀጣይ ከተመስገን ጋር እዚ ቦታ ቆማችሁ አሜን ለመስክርነት አሜን ትቆማላችሁ አሜን ተመስገን ጠርቻለሁ አሜን ቀጣይ እዚ ቦታ እሱ ዘርት መጣላችሁ ሳትሞጂ በህይወት ያለሽ ልጅሽ ወዳንቺ መለስኩ ለሻለው ጌታን ያከብራ ለደረቁ አጥንቶች ተስፋ ለለላቸው ህርተና ሀገር አለኝ ለንቀሳቀሳቸው ምን የምልለች እግዚአብሔር አፉን በደረቁ ለጀምተናገረ አናገረ ሃሌሉያ አንድ ቁም እስቲ እንዲህ በስቲ ሐዋርያው በስቲ አቤት ሐዋርያው በስቲ ሐዋርያው እወድሃለሁ እወድሃለሁ እባክህ እባክህ እንደምንም ብለህ እንደምንም ብለህ እ 230 አሁን 230 ሐኪም ቤት ስትሄጂ ሱካር አለብሽ አለሽ አዎ አዎ ወረቀቱን ገብቼ አየው 230 አያለሁ ይሄው አውጪ አውጪ ነው እዚህ ወታን ክብር ለጌታ ጮህ ጮህ ክብር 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 ጮህ ለደረቁ አጥንቶች ተሳለለላቸው ከተናገር አለ ያንቀሳቀሳቸው በልስል የምንለች እግዚአብሔር አፉን ኢየሱስ ጌታ ነው የእግዚአብሔር ሰው 230 ነው የሚለው 230 ስንት አልከ 230 አንድ ደቂቃ ሳይሞላ ኖርማል አድርጌያለሁ ክብር ለጌታ ነው አይሆንማ አለለም በእግዚአብሔር ይሆናል አልችልማ አለለም ለእርሱም ምን ይሳናል እያራት ቀን ውሬሳ ኮራ ብሎ ወጥቷል መርከብ ተሰማምሮ በሰላም ደርስና እግዚአብሔር ልዩነ ክበር ክበር ልዩነ ክበር ክበር ልዩነ ክበር አንድ ሰው ኢየሱስ አይልም ኢየሱስ እንዲህ ይሆናል
ከየሐኪም ቤት የሰማችሁ የተኛው ማስረጃ ዛሬ ማታ ይፈርሳል አሜን አዋጅ ይገለበጣል ይገለበጣል የፈራው አይወርስም አይወርስም የፈራው አይወርስም አይወርስም የፈራው አይወርስም አይወርስም የፈራው አይወርስም አሜን የፈራው አይወርስም አሜን አሜን እኔ ወደ ላብራቶሪ አላስገባሁሽም ገና እዚህ ቆሜ ጌታ አሳየኝ 230 ብርሃኔ ብርሃኔ ፈወስኩሽ ለጌታ እልልታ ጭብጨባስ Hallelujah. ልጸልላችሁ? አዎ። ሁለት እጅ ስጠኝ። ከዛሬ ማታ ጀምሮ በእናንተ ላይ ሱካር አይሰራም። አይሰራም። ግፊት አይሰራም። አይሰራም። ካንሰር አይሰራም። አይሰራም። ኤችአይቪ አይሰራም። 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 እሺ አይሰራም በስ አይሰራም። እሺ አይሰራም በስ አንዴ አይሰራም። ከዛሬ ማታ ጀምሮ በኢየሱስ በወታችሁ አይሰራም። አሜን። እሺ አሜን። አሜን። እሺ መጣው ይያልሽ ከኢትዮጵያ ውጪ መጥተሽ ነገሮችሽ ተቆልፎ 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 አሁን በዚህ ሰዓት ከአገልግሎትሽ ተለይተሽ ከልጆችሽ ተለይተሽ ከስራ ተለይተሽ ከኑሮ ተለይተሽ ምን አደርጋለሁ የምትዩ የእናትሽን ጉዳይ አያለሁ ለትንሽ ጊዜ መጥተሽ ለሁለት አመት የሚያለው ነገር አንድ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር 11 12 13 14 15 16 17 ለ17 አመት ባይነስ ሳይታይ የቆየው አባትሽ ቀጥሮ ደሞ ኢትዮጵያላሽ የሱ ጉዳይ ለማስተካከል ዛሬ ነገ ዛሬ ነገ ስቲ ሁለት አመት ሙሉ በሰው ሀገር ሆነሽ ተሰቃየሽ አልፈታም ብሏል ልክ ነኝ ሁለት አመት ሙሉ እንቢ ብሏል እንቢ ብሏል እንቢ ብሏል ለ17 አመት ቆይቶ ሁለት አመት ሙሉ በፍርድ ቤት ሲያሰቃይሽ የነበረው ጉዳይ አሁን ቀጥሮ ባለው ቀን ውስጥ ውሳኔ አልቆ በሰላም ወደ አሜሪካ ትሄጃለሽ ክብር ኢየሱስ ያለውታ ጉሄት ውጨት ለጌታ የታለ ያስረህኝ ወጣው ታስሮ ልጥልህኝ ወጣው ወልቆ ወጥቶ የተስፋ ቃል ወጣው ኃይልን አድሼ ጌታ ኢየሱስን ይዤ ቀጥሎ አንቺና ባለቤትሽ ሲሳይ ነው አንቺና ሲሳይ አንድ ላይ ሳትገነኙ ባንቺም በሱም ጌታ ያሰበው አንድ ልጅ አያለው ገና ሳትገነኙ ገና በጽንስ ልጅ ሳይመጣ ትንቢት የመጣ ያ ልጅሽ ያአብ የሚባለው ልጅ አንቺ ገና ሲሳይ ሳታገቢ እኔ ጌታ አሳየኝ ያአብ የሚባለው ልጅ አየሁ ይሄ ልጅ ቃል ያለው ነው ትንቢት ያለው ነው ግን ይሄ ጥሩ አይደለም አሁን በዚህ ሰዓት ሁሉ ልክ አይደለም አየሁ ወደ ቤት ገባሁ በሱ ህይወት ባለቤቱ ቶሬ ናት ቶሬ ቶሬ አርግዛለች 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 ይሄ ልጅ ልክ እንደ ዮሐንስ ከእናቱ ማህፀን ሳይወጣ በመንፈስ ቅዱስ ይሞላል ጌታን ክብር ለጌታ እናቱ የተቀዳ ለአምላኩ ክብር ያምጣ ይደርደር በገናው ሃሌሉያ እስቲ አሜን አሜን የአቢ ባለቤት ቶሬ የምትባለው በጽንሷ ያለው የተቀባለች የምሞላ ህይወቱ ምስተያከለ ታሪክ የሚቀየር ባለቤቴ በስቲ ዘርጊ ባለቤቴ ባለቤቴ እንኳን ደስ አለ እንኳን ደስ አለ አንተኮ ማለት አንተኮ የማይመጥን ስራ እየሰራ አትቀመጥም የማይመጥን ስራ እየሰራ አትቀመጥም አትቀመጥም አሁን ታገለሽ እኔ ሶን ከሶን አላጣላም እንጂ ባለቤትሽ የቤተክርስቲያን ሽማግሌ ሆኖ መሾሙ ልክ አይደለም እሱ ላይ ያለው ጻጋ አፖስትሊክ አኖይንቲንግ ነው ማየው እሱ በጻጋ የሚያገለግል ነው እንጂ ባለቤትሽ
አካውንቲንግ ስራ አካውንቲንግ አይደለም አካውንታንትም አይደለም የቸርች ማግለም አይደለም ዞሮ የሚያገለግል አሁን በማይመትን ቦታ ለክ በዚህ ሰዓት በአሜሪካ ምድር ቁጭ ያለ ግን ዓለም ሁሉ ዞሮ የሚያገለግል ካንቺ ጋር ተያዛችሁ የምትሄዱ ሰዎች ናቸው እንጂ እዛ ቦታ ላይ ሽማግሌ ሆኖ ባልሽ አይቀርም ጸጋ ደግሞ አንቺን ያገኝሻል ከየትኛውም በሽታ ትፈወሻለሽ ኃይልሽ ሙሉ ይታደሳል ተንበርክክ እስቲ ደስ ያለው ጌታን ያከብራል እስቲ እስቲ ከዛሬ ጀምሮ በስቲ እስቲ እንዲያል እስቲ እንዲያል እንዲ በስቲ ሐዋርያው በስቲ ከጀመርክ ጨርስልኝ በይ ከጀመርክ ጨርስልኝ የምትፈልገው አንድ ነገር ነው በዚህ ሲሲዲ ላይ እጅግ በጣም አስገራሚ የሆነ ቪላ ቤት ቀጥሎ ደግሞ የአሜሪካ ኑሮ የራሱ ጉዳይ አሁን ላንቺ ኢትዮጵያ ውስጥ እግዚአብሔር ባንቺ የሚሰራው ስራ አለ ትልቅ ስራ ትልቅ ስራ ትልቅ ስራ አንቺ ግን የመጀመሪያ እነዚህ በሽታዎች በኔ ላይ እንዴት መጣ ይያለሽ ከአኪም ቤት ወሬ ከሰማሽ እስካሁን ድረስ ልብሽ ወርቆ የፈለገ ይምጣ እንጂ ለባለቤቴ እንኳን አላወራ ለማንም አላወራ በልቤ ይዛለሁ ሄጄ አጸልያለሁ ጌታ ከተናገረ ብቻ ብለሻል አሁን ጌታ አለኝ ልጄ ሆይ እንኳን ደስ አለሽ የታ ያኪም ቤት ይታያል ወረቀቱ ግሩም እስቲ የቅድሙ ያኪም ቤት ይታያል እሱ ነው የሚገርም ነው እግዚአብሔር ሰው መስፍን ንጉሴ ዶክተር መስፍን ንጉሴ ይላል ነው ምላው አዎ እኔ አባጅ አፈረስኳለ ነታን ክብር ለጌታስ መጠለያኔ ግራለ ሰጋባ ሃሌሉያ ዶክተር መስፍን ከተናገረው አዋዲያ ዘይዳን ሰምና አይበልጥም እንዴ ይበልጣል ከነሱ ጋር ካለው ከኛ ጋር ያለው ይበልጣል ተቆጣነ ነጭ የለበሰው ሰውዬ ያመጣው ሐሳብ እኔ አፈርሳለሁ አሜን ልጸልላችሁ ወይ በኢየሱስም የተባለው ነገር አያገኝም አሜን በኢየሱስም አባቶች ተገለበጠ ተገለበጠ በኢየሱስ ታሪካችሁ ተቀየረ ተቀየረ ደስታችሁ ሙሉ ይሆናል ይሆናል ነገሮቻችሁ ተቀየረ የገረመኝ ልንገርሽ እስቲ እኔ በስቲ እኔ ሲሲዲ እስቲ እኔ የማኪና መሸጫና ማኪና ክራይ ኪናክራይ አው ኢትዮጵያ ውስጥ አስበሻል በገንዘብ ሳይሆን በዚህ ቃል ብቻ ነው የምትጀምሩ ተንበርክክ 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 እኔ ነኝ ማቀው ደስ ያለው ጌታ ነው ያከብራል እስቲ